ሰላም ውድ የዩቲዩብ ተመልካቾቻችን ዛሬ በአዲስ ቪዲዮ ተመልሰናል። ዛሬ የምናሳያችሁ እንዴት የራሳችሁን ሎጎ ለዩቲዩብ ቻናላችሁ ሆነ ለተለያዩ ቢዝነሶች እንዴት ማዘጋጀት እንደምትችሉ የምናሳያችሁ ይሆናል። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ ሰብስክራይብ የምትለውን በተን ይጫኑ። እንዲሁም ቪዲዮአችን ከተመቻችሁ ላይክ እና ሼር ያድርጉልን። አስተያየትና ጥቆማዎትን በኮሜንትና በኢንቦክስ ያድርሱን። ወደ ቪዲዮ እናልፋለን። እዚህ ጋር የሚመቻችሁን ብራውዘር ክፈቱ። በሁሉም ብራውዘር ይሰራል። አሁን ነው ኦፔራ ነው የተጠቀምኩኝ። ጉግል ላይ ሰርች ማድረጋውን ነገር ሰርች አድርጋችሁ ማግኘት ትችላላችሁ፣ ወይም ዲስክሪፕሽን ላይ ሊንኩን እናስቀምጥላችኋለን። ቀጥታ ወደዛ መሄድ ትችላላችሁ። ወይም እዚህ ጋር ሎጎ ሜከር ዊዝ ዊክስ ብላችሁ ትጽፋላችሁ። ሎጎ ሜከር ዊዝ ዊክስ ብላችሁ ሰርች ታረጉታላችሁ። እዚህ ጋር የመጀመሪያው የሚመጣላችሁን ሎጎ ሜከር ክሬት ዮር ኦን ፍሪ ሎጎ ዲዛይን ነው የሚል ዌብሳይቱን ቼክ ማድረግ እንዳትረሱ። wix.com ነው የሚባል የመጀመሪያውን እንከፍተዋለን። እሺ wix.com ይሄን ነው። እናንተ በራሳችሁ wix.com በሚለው ዌብሳይት ሳይሆን እኔ ካመጣሁላችሁ ወይም ዲስክሪፕሽን ላይ ካስቀመጥኩት ሊንክ ገብታችሁ ወደዚህ ዌብሳይት ይወስዳችኋል። ስለዚህ እዚህ ጋር ዲዛይን ለማድረግ ስታርት ነው የሚላል። ስታርት ነው የምትለዋን በተን አንድ ጊዜ ክሊክ እናደርጋለን። እሺ ቅድም ስንጠቀምበት የነበረውን ታብ እንዘጋና እዚህኛው ወደ እንጨርሳለን። እዚህ ጋር ሁለት አይነት ምርጫዎች አሉ። ሂር ፕሮፌሽናል ዲዛይነር ሚላለ እና ክሬት ሎጎ ዮርሰልፍ ሚላለ። ፕሮፌሽናል ዲዛይነር ከፈለጋችሁ ፕሮፌሽናል ዲዛይነሮች ለኢትዮጵያና አይመከርም። ብዙ ክፍያ ሊጠይቀን ስለሚችል በዶላር ነው የሚከፈለው። እዚህኛው ጋር ክሬት ሎጎ ዮርሰልፍ የሚለውን አንድ ጊዜ ክሬት ሎጎ አንድ ጊዜ ክሊክ እናደርጋለን። እሺ እዚህ ጋር ክሬት ሎጎ ስንለው ወደ ሎጎ ፔጅ ሳይሆን የሚወስድን ይሄን ዌብሳይት እዚህ በፊት ተጠቅመነው ማንነው ሳይን ኢን እንድናረግለት ይፈልጋል። ስለዚህ አሁን እዚህ ጋር ሳይን አፕ ፔጅ ነው። ይሄ ኢሜል አስገቡ። የእናንተ የምትጠቀሙበትም ቀላል ነው። ኢሜል አስገብታችሁ እናንተን ያው እዚህ ጋር አካውንት ስላለኝ ሎጊን እለዋለሁ። ስለዚህ እዚህ ጋር ሎጊን አደርጋለሁ ማለት ነው። እሺ ሳይን ኢን አርጋችሁ ከጨረሳችሁ በኋላ ሬጂስተር አርገን ከጨረስን በኋላ ስታርት ዲዛይኒንግ ዮር ሎጎ ሚላል የድርጅታችሁን ወይም የዩቲዩብ ቻናላችሁን ስም ታስገቡለታላችሁ። እዚህ ጋር ለምሳሌ ዮፋንቴክ እንበለው። ዮፋንቴክ እዚህ ጋር አድዴ ታግ ላይን ሚላል። ታግ ላይን ማለት ከታች በኩል በትንሹ ከስማችሁ ታች ላይ እንዲጻፍ የምትፈልጉት ነገር ካለ እሱን ታጽፋላችሁ። እኔ አሁን ለምሳሌ እዚህ ጋር ዩቲዩብ ማለት ትችላላችሁ። ዩቲዩብ ቻናል ነው አልኩት። እሺ ጎ እዚህ ጋር what's your logo for እዚህ ጋር የምትጠቀሙት ለምን እንደሆነ ታስረዱታላችሁ፣ ለምን እንደፈለጋችሁት። አሁን እኔ ዩቲዩብ ቻናል ነው ይሄው መጥቷል። እዚህ ጋር ምርጫዎችን ነው የሚያመጣላችሁ። እናንተ ጽፋችሁ እንድጨርሱት ሳይሆን እሱ የሚያመጣላችሁ ምርጫ ተከትላችሁ ሙሉት ፎርሙን። ዩቲዩብ ቴክ ቻናል ሚላል እሱን አንድ ጊዜ እዚህ ጋር ክሊክ አሁን ለቴክ ቻናል ስለፈለኩት ቴክ ቻናል ነው አልኩት። እዚህ ጋር ኔክስት ሚላል ኔክስት እንለዋለን። እዚህ ጋር የምትሞሉለት ፎርም ስለ ቴክ ነው። ክሪኤቲቭ እንዲሆን ፈልጋለሁ፣ ፈን የሚያስቅ እንዲሆን፣ ስለ ቴክኖሎጂ እንዲሆን፣ በቃ ፈን ለሚያደርግ እነዚህ ጋር እናንተ ምርጫዎች አሉ። ሁሉንም ሳይሆን እየመረጣችሁ ሞን ያለበትን ቲክ ታርጋላችሁ። አሁን እኔ 3 ቲክ አድርጌያለሁ። ስለዚህ እዚህ ጋር ኔክስት ለዋል። እዚህ ጋር እናንተ ልትወዱት የምትችሉትን ሎጎ ሁለት ምርጫዎች ያመጣላችኋል። ከዚህ ውስጥ የወደዳችሁትን ሎጎ አንድ ጊዜ ክሊክ ታረጋላችሁ፣ ሌላ ምርጫ ያመጣል። ስለዚህ አሁን ከሁለቱ ሎጎ የትኛውን ነው የወደድከው ነው የሚል። አሁን ይሄኛውን ሎጎ ወድጄዋለሁ ካላችሁት ሌላ ምርጫ ያመጣል። 5 ጥያቄ ነው የሚጠይቃችሁ። አሁን ከዚህኛው ሎጎ ይሄኛውን ወድጄዋለሁ ያስመርጣችኋል። ይሄኛውን እዚህ ጋር ማለት ይሄኛውን መርጫለሁ እንላለን። ይሄኛው ደስ ይላል። 5 መረጥኩኝ። ከ5 በኋላ ሎጎውን ለምንድን ነው የምትፈልገው ብሎ ድጋሚ ይጠይቃል። እዚህ ጋር ስለ ዌብሳይት ማለት ትችላለን። ለዌብሳይት እና ለሶሻል ሚዲያ ነው እንለው አልኩት። ስለዚህ እዚህ ጋር ኔክስት እንላለን።
እዚህ ጋር ሎጎአችሁን ስታይል ፋይንድ እያደረገ ነው። ስለዚህ ትንሽ ተጠብቁታላችሁ። ደን ብሏል። አሁን ጨርሷል ቴምፕሌቱን አዘጋጅቶ። እዚህ ጋር የእናንተ ምርጫ መርጣችሁ ነው ዳውንሎድ የምታረጉት። ስለዚህ መጀመሪያ ይሄው ዲዛይኖችን እያመጣ ነው። ትንሽ መጠበቅ ሊያስፈልግ ይችላል። ስለዚህ አሁን ይሄኛውን ሎጎ ብዙ አይነት ሎጎዎችን ያመጣላችኋል። ለማሳየት ያክል ወደታችን እናያለን። ይሄው ልክ እንደምትመለከቱት ብዙ አይነት ሎጎዎች አሉ። እዚህ ጋር ሎድ ሞር ይላል። ከነዚህ ውስጥ ካሳያችሁ በሙሉ ካልወደዳችሁት ሎድ ሞር ትሉታላችሁ። ግን አሁን እዚህ ጋር ይሄኛው ተመችቶኛል፣ ከስተማይዝ እንለዋለን። እሺ ልክ እንደምትመለከቱት ኤዲት ወደ ማረጊያው ፔጅ ወስዳችኋል። እዚህ ጋር እንደዚህ ያረጋችሁ ማንቀሳቀስ ትችላላችሁ ሎጎውን። ግን እሱ ወደ ነበርበት ይመልስ። ይሄኛውን ሎጎ መቀየር ሁላ ትችላላችሁ። እዚህ ጋር አይከን ይላል። እዚህ ተመጡና ቼንጅ አይከን ይላል። ይሄኛውን አይከን ካልተመቻችሁ ሌላ አይነት መጠቀም ከፈለጋችሁ እዚህ ጋር ብዙ አይነት አይከኖች አሉ። አሁን ለምሳሌ ይሄኛውን እንጠቀም። አሁን ይሄኛውን ከወደድነው ከስተማይዝ አይከን ይላል ባክ እናረጋለን። እሺ እዚህ ጋር የአይከኑን ከለር ያስመረጣችኋል። ይሄኛው ሃሽ ያለው በሄክሳ ዴሲማል አይነት አጻጻፍ ነው የሚጽፍላችሁ። ግን እዚህ ጋር በእናንተ በተመቻችሁ ከለር መምረጥ ትችላላችሁ። እዚህ ጋር አንድ ነገር ላሳያችሁ። እዚህ ጋር ሄክሳ ከለር ብላችሁ ሰርች ታረጋላችሁ። ሄክሳ ከለር ብላችሁ ሰርች ታረጉ ይሄ ጉግል የሰራው ነው። እዚህ ጋር ለእናንተ የሚሆናችሁን አይነት ከለር ትመርጣላችሁ። አሁን እዚህ ጋር ይሄኛው ስሙዝ የሆነ ስለሆነ ከዚህኛው የተሻለ ይሆናል። ስለዚህ የምትፈልጉትን አይነት ከለር እዚህ አሬንጅ ያረጋችሁ ከለር የምትፈልጉት ይሄኛው ነው። አሁን ያረጋችሁት እዚህ ጋር ዲስፕሌይ ሆነላችኋል። እዚህ ጋር ትመጡና ይሄኛውን ከለር ከወደዳችሁት እዚህ ጋር በሄክሳዴሲማል አለ፣ RGB የሚባል አለ። እዚህኛው ግን ሄክሳ ሚሊዮን ኮፒ እናረጋለን። እዚህ ጋር ሄክሳ ሚሊዮን አንድ ጊዜ ኮፒ እናረግና ሎጎ ሜከርን እንመለስና ሄክሳ እዚህ ጋር የተጻፈበታል። እሱኛውን ሴሌክት አድርገን እሱኛውን እናጠፋና አሁን ባመጣኑ ፔስት እናረጋለን። ፔስት ስናረግ ልክ እንደምትመለከቱት ወደ ሰማያዊ እዚህ ጋር የመረጣችሁትን ከለር እዚህ ጋር መጥቶ ይቀየርላችኋል ማለት ነው። እዚህ ጋር የሁለተኛው ከለር የአይኮኑ ከኋላ ያለው አለ። እሱን ከለር አሁን ይሄንንም በብሉ ቀይርልን ካላችሁት ሙሉ ብሉ ይሆናል። ግን ይሄኛው ዲሌይ ስለሚፈልግ ሻዶ ስለተሰራበት ወደ ዋይት እንቀይረዋለን። እዚህ ጋር ባክግራውንድ ሚላል። እዚህ ጋር ባክግራውንድ ላይ እንመጣና የባክግራውንድ ከለሩንም በዚህ መቀየር እንችላለን። አሁን ለምሳሌ አረንጓዴ እንዲሆን ከተፈለገ እዚህ ጋር አሁንም ሄክሳዴሲማሉን ኮፒ እናረግና ሄክሳዴሲማሉን ኮፒ አድርገን አሁን እዚህ ጋር ባክግራውንድ ከለር ሚላል እዚህ እንቀይረዋለን ማለት ነው። ይሄው ልክ እንደምትመለከቱት ወደዚህ ቀይሮልናል። ሼፖች አሉ። ሼፕ ማዘጋጀት ትችላላችሁ። አይከን አለ። ቴክስቱንም ኤዲት ማድረግ ትችላላችሁ። እዚህ ጋር ከስተማይዝ ትሉትና ዩቲዩብ ቻናል የሚለውን መቀየር ትችላላችሁ። ግን አሁን እዚህ ጋር በሙሉ ያለውን ከለር በሱ አሬንጅ እንዲያደርግልን ከፈለግን የመጀመሪያውን አሁን ቲክ አረግን ልክ እንደምትመለከቱት ወደሱ አይነት ስታይሎች ይቀየራል። በራሱ ስታይል ነው ይሄኛው። ልክ እንደምትመለከቱ አሁን ይሄኛውን ከወደዳችሁት እሺ በቃ ይሄንን በሙሉ ይሄን ሎጎ ከወደዳችሁት ኔክስት እዚህ ጋር ምን ይላል እሷን ስናረግ ዌብሳይት ላይ ብትጠቀሙት ምን አይነት ሊሆን እንደሚችል ያሳያችኋል። ሶሻል ሚዲያ ላይ አሁን ይሄ ኢንስታግራም ነው ፕሮፋይል ቢሆን ምን አይነት ሊሆን እንደሚችል እዚህ ጋር ያሳያችኋል። እዚህ ጋር የመጨረሻው አለ እና በቲሸርት መልክ አሁን እዚህ ጋር ይሄ ዌብሳይት ትልቅና አሪፍነቱ ቲሸርት ማሳተም ብትፈልጉ በራሳችሁ ሎጎ ቲሸርት ማሳተም ብትፈልጉ ከፍያው በዶላር ቢሆንም ከተመቻችሁ አሁን እዚህ ጋር ወደዚህኛው ቀይራውና
ይሄን ቲሸርት ከወደዳችሁት አሁን ለምሳሌ ቲሸርቱ በፖስታ ሊላክላችሁ ይችላል። ስለዚህ ባክ ታረጋላችሁ። ወደ መጀመሪያው እንመለስና ስኒፒንግ ቱል ምትባላለች ሁላችንም ኮምፒውተር ላይ ያለች ስኒፒንግ ቱልን ኦፕን እንላለን። ይሄ ሎጎን በሙሉ ክሬት አድርገን ከጨረስን በኋላ ነው ይሄንን የምንጠቀም። እዚህ ጋር ዳውንሎድ ለማድረግ ክፍያ ስለሚያስከፍለን ነው። እኛ ፍሪ በሆነ መንገድ እናሳያችሁ። እዚህ ጋር ኒው ሚላል ኒው ሚለውን አንድ ጊዜ ክሊክ እናረግና እዚህ ጋር ሎጎዋን በትክክል ስኒፕ እናረጋታለን ወይም ስክሪንሻት እንደማለት ነው። እዚህ ጋር በትክክል ሎጎአችሁን ስኒፕ አድርጋችሁ ከጨረሳችሁ በኋላ ፋይል ሚላል እዚህ ጋር ፋይል እናረግና ሴቭ አስ ሚላል ሴቭ አስን አንድ ጊዜ ክሊክ እናረጋለን። አሁን እዚህ ጋር ስም የሚመቻችሁን ስም ትሰጡታላችሁ። ለምሳሌ አሁን ዮፋንቴክ ብለን ስለነበረ ዮፋንቴክ ብለን ዮፋንቴክ.jpg ያለ ይሄ ኢሜጅ ፋይል ስለሆነ ሴቭ እናደርገዋለን። እሺ ጨርሰናል። ውድ የዩቲዩብ ተመልካቾቻችን በአዲስ ቪዲዮ እስክንገናኝ ድረስ ቻው ከማለቴ በፊት ለቻናላችን አዲስ ሆናችሁ ሰብስክራይብ የምትለዋን በተን ይጫኑ። እንዲሁም ቪዲዮአችን ከተመቻችሁ ላይክ እና ሼር ያድርጉልን። አስተያየትና ጥቆማዎትን በኮሜንት እና በኢንቦክስ ያድርሱ። ቻው